የመጀመሪያ ቀን ደውላችሁ ልንቀጠሩ ያሳዛችሁን ጊዜ አይኑ ደም ሲለብሳየው ደነከትኩኝ። በነገራችን ላይ በጣም ብዙ ሰው ጸሎት ላይ እንዳለ ታውቃላችሁ ለእናንተ? የእውነቴን ነው የምነግራችሁ። ሰውየው ግን አውሬ ነው፣ በቃ አውሬ። ሰፈር ላይ እንደዚሁ ሲስ ያድን ነው የሚውለው። ሲጀመር ነበር ጥንቃቄ። እንዳባባሉ መጥኖ መደቆስ የሚባል ተረት አለ አይደል? ባይዘው በጣም የሚያምሩ ልጆች ነው ያሏችሁ። ማርያምን በጣም የሚያምሩ ሶስቱ እና ለመንገር አልቻልኩም። ይቅርብዬ ከሷ ጋር ብዙ ተነጋገርን ማታ። አይሆንም አለች ሚስት ያለቀሰቻለ። እኔ እሷ አንድ ቀን ያለቀሰችው እኔ 19 አመት አልቅሻለሁ። ታልቅስ ሰላም ጤና ይስጥልን። የተከበራችሁ የዮሐ ሚዲያ ቤተሰቦች እንደምን ሰንብታችኋል? በዮሐ ሚዲያ የተለያዩ ቤተሰባዊ ማህበራዊ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ለተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም ባንድ ታሪክ ተገናኝተናል። በርግጥ ለታሪኩ አዲስ አይደላችሁም። ከ19 የተዳር ቆይታ አመታት በኋላ አንድ ቤተሰብ ላይ አንድ ችግር ተከስቶ ወደኛ መጣው ነበር። ያም ከልጆች ጋር በተያያዘ እንግዲህ ሶስቱም ልጆቼ የኔ ናቸው ለማለት ቸገራለሁ አባት። ሶስቱም ልጆች የራሱ ናቸው እናት። አላመነም። ልክ ነው። አላመነም። በቃ እንደዚህ ነው። ይኸውልህ በቃ ልተው ላይ ነው። ይኸውልህ እኔ ችግር አለብን የኛ ቤት ልጆች። እኔም ለታችሁንም ሰማችኋለሁ። የኛ ቤት ልጆች መቼም ትልልቅ ሰዎች ነን አይደል? ይኸውልህ ትንሽ እንባ ያጠቃናል። አታልቅሽ። አይደለም በጣም ስለምትወሰልት ከሚገባው ላይ ስለምትባልግ ልጆቹን ብቻ ነው ማረጋጋት የፈለኩታው። ይልሽ ልጅን ማለት ነው እንደዚህ አቅፎ በጥርጣሬ ይሄ ደሙ ይን አይደለም ብሎ ማሰብ ውስጥን ምን ያህል እንደሚያቆስል በጣም ነው ማስነው። ለምን እንደማስን ታካለ? እኔ ሚስት አይደለሁ። እቤት ያድር ነበር መጥቶ ቤት ያድር ነበር። አዎ አንተ እኔ ውጭ የሎነ ጉዳይ ያድራለሁ ለሰራ እሱ እዚህ ያድራል። ግን አንላንቺ አሁን ጥቀጣ ጥያቄ መልሽልኝ። እኔ ጠየቅኩሽን ጥያቄ። ከመጀመሪያው ተዘራ የሚባል ሰው ጋር ለምሳሌ መጀመሪያ ልጅ እሱን ይመስላል። መጀመሪያ ማስተዋወቅ የሚያታለው ማስተዋወቅ ያልቻልሽበት ምክንያት ወይ ያልፈለግሽበት ምክንያት? ምክንያት ካለሽ ምክንያትሽን ላውቅ ፈልጌ። ስትወለድ በትንቢት ነው የተነገረ እኔ ልጅ አለኝ እግዚአብሔርን ለምን አልፈልግም? ሁለት ልጆች አሉኝ። አሁን ነው የሚገባኝ እኔ ልጅ እንደሌለኝ። ግን ወደዋለ ልጅነቴ ነው የመጀመሪያዬ ነው። አረጋግጦ በደኒ ቁርጥ ያለው ነገር ካላወቀ በስተቀር ወርቅ ብታነጥፊ እዚህ ጋር ለሱ ምንም ነው። ይሄማ ምን መቻል አለብሽ? ስልክ ላይ ብዙ ነገር ያስኩ ሪከርድ ሁሉ አድርጌ ይሄ እኔ ተፈጥሮ ነው። እንዲህ ቁጭ ብለን ቡና ፍልተን ምናምን ከሱ ጋር ቁጭ ብዬ የሆነ ነገር ሳርክ ደስ ይለኛል። አስደግመህብኝ ነው አልኩት። አንድ የመጨረሻ ጥያቄ ነው የምጠይቅሽ ላንቺ። እነዚህ ሶስቱም ልጆች የባለቤቴ የሰለሞን ናቸው ትኛለሽ ወይስ ልተው? በቃ ሻውን ይውለ በቃ ብትዩ ነው በቃ ልተው። እናዚ ላይ እሱ ካልፈለገ ከጀርባ መስራት አልፈለኩም ነበር። ይሄን እውነት እንነግራችሁ። አሁን ግን እንኳን ሰራሁት ነው ማለት የእውነቴን ነው እንነግራችሁ። ማርያምን በቃ እንኳን ሰራሁት። አሁን ግን በቃ እኔ ይሄ ቤተሰብ እንዲበተን አልፈልግም። ዛሬ በድጋሚ ተገናኝተናል። ምን አዲስ ነገር ዶሮ ተገናኘን የሚለውን ደግሞ በቆይታችን ወደ እናንተ ወደ ተከበራችሁ ተመልካቾች እናደርሳለን። አብራችሁ እንድትቆዩ እጋብዛችኋለሁ። እኔ ዓለም ሰገድ ታደሰ ነኝ። ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ኦምብሬ ፓውደር እንንገረው። ኦምብሬ ፓውደር የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለሶስት ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ኦምብሬ ፓውደርን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። ኦምብሬ ፓውደርን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 0971700000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ሰላም ነው አይደል? ይመስገን አለን። እንግዲህ ባለፈው በጣም ብዙዎችን ያነጋገረ በጣም ብዙ ሰው በዛው የተማረበት በነገራችን ላይ ቤታቸውን የፈተሹበት ቆይታ ነበር ከእናንተ ጋር የነበረኝ ቆይታና
ዛሬ በድጋሚ ተገናኝተናል። እንደው ምን አዲስ ነገር አለ ከኢንተርቪው በኋላ? እንደው ማህበረሰቡ አቀባበል መቼም ያው ታሪኩን ኦልሞስት በድምጽም በምንም የሚያቋጩ በቅርበትም የሚያቋጩ ሰዎች በደንብ አውቀውታል ብዬ አስባለሁኝና ባለፈውም እንግዲህ በተነጋገርነው መሰረት ያው ለልጆቹም ፕራይቬሲ ሲባል ለልጆቻችሁ ባይ ዘ ወይ በጣም የሚያምሩ ልጆች ነው ያሏችሁ። ማርያምን በጣም የሚያምሩ ሶስቱም በጣም የሚያማምሩ ልጆች ናቸውና ለነሱ سنለው ዛሬም በነገራችን ላይ በድጋሚ ፊት ለፊት ነበር ዛሬ ቪዲዮ መሰራት ያለበት ምክንያቱም አትሊስት አንድ ልጅ ለማስመርመር ነው የተገናኘነውና ከመተማመንም አንጻር ከታማኝነትም አንጻር ያን ብለን ነበር ግን መጨከን አልቻልንም እንግዲህ በልጆቻችሁ ስለዚህ ለዛ سنል በድጋሚ በጀርባ ለመስራት ተገደናል ማለት ነው። ምን አዲስ ነገር አለ እስቲ ንገሩኝ? እንዴት ነበር ከኢንተርቪው በኋላ? ካንተ ልጀምር። ኢንተርቪው ነው ብዙ በተሰበም ምናምን አሁን ነው የወጣለትም የተለቀቀለትም የነገረኝ ሰው አለ ግን በሰው መተመልካቹ አይፈረድም። እኔ ያለኝ ጥርጣሬ ነው እንደ ሚዲያ ማስተዋቂያ ሳይሆን ጥርጣሬ ያለኝ እነዚህ ልጆች ታዩልኝ ነው እና ቀጣይ ነገሩን ለማስተካከል ነው እና ሰው በሚወስዱ አስተያየት በጣም ገንቢ አስተያየት አለ ከዛም የወረደ አስተያየት አለ። ይሄን ያሰብኩት አገሬ ምን እንቻልሽ ነው ያልኩት። በአንድ ፕራይቬት በአንድ ግለሰብ ይሄ ሁሉ ከሆነ አገር በሚዲያ እንዴት እንደምትታመስ ነው ያየሁት። ናመሰግናለሁ። አንቺ ጋዝ? እኔ ጋ ምንም አዲስ ነገር የለም። ኮሜንቱን አንብቤያለሁ። አንዳንዴ ኮሜንት ሲነበብ ጨርሰው ኢንተርቪውን ያንብቡት ይስሙት። እንደዚህ እሱ እንዳለው አገር ምን ያህል ትበጠበጣለች የሚል ዝም ብሎም የሰጠ ኮሜንት አለ። በተረፈ ይሄን ጠብቄ ይሄን አስቤ ኮሜንቱንም አስቤ ነው የገባሁበት። በእኛ ኢንተርቪው ብዙ ሰው ይማር ብዬ ነው የምለው። ስለዚህ እንዳልከው ብዙ ሰው ቤቱን ይፈትሻል ብለሃል ይፈትሽ። እንግዲህ ሌላውን ከመዳንያለም ጋር መጠበቅ ነው። አው እነት ነው በርግጥ። በነገራችን ላይ በጣም ብዙ ሰው ጸሎት ላይ እንዳለ ታቃላችሁ ለእናንተ? የእውነቴን ነው የምነግራችሁ። እኔ በግል በጣም ብዙ ሰው አውርቶኛል እንደው አሌክስ እንደው በቃ እየጸለይን ነው ልጆቻቸው እንዲሆኑ ይሄ ቤተሰብ እንዳይበተን እየጸለይን ያሉኝ በጣም ብዙ ሰዎች ናቸው። በጣም ብዙ ሰዎች የምነግራችሁ በጣም ትልልቅ ሰዎች ደውለውልኝ ይሄን ብለውኛልና እንግዲህ ዛሬ አትሊስት ያለውን ነገር ጭንቀታችሁን ተረድተን እንደው በጣም የሚያጠራጥረን አንድ ልጅ ካለ እንደው አትሊስት እሱን በእኛ ወጪ እንደውን ሸፍን ብለን የተገናኘነው ግን ያሳብ ለውጥ የለም እንደው በቃ ብንተወውስ የሚል ነገር ሐሳባችሁ ላይ አልመጣ? እንደው ይሄን ነገር በቃ ብንተወውስ የሚል ነገር እስኪ ንገር የልብህን እንዴት ነገር ይፈልጋል? እኔ ማታ እችክን እስክደርስ ድረስ ለመንገር ለልጆቹ አልቻልኩም። ላንተ ደውዬ ወይ ለሚዲያው ደውዬ ይቅርብ ይልባላቸው በየወሰኘ ነበር እና ከዛም ጠራዋቸውና ቁጭ አርጋቸው ሌላ ወርቻቸው መለስኳቸው። አሁንም አልቻልኩም ከዚህ በኋላ መናገር አልችልም በቃ ብዬ ለወንድም ደወልኩኝና አልቻልኩም አልኩት። ምክንያቱም ይሄ ሁሉ የመጣው 19 አመት ምን ያ ለምን ቆየ ምናምን የሚሉ ብዙ አስተያየቶች ስለነበሩ የቆየውበት ከዛ በኋላ የተደረጉ ነገሮች ናቸው ለእንደዚህ አይነት ነገር ያደረገኝ። ሰፈሬ ለሚበጠብጠኝ ሰው አለ እኔን የማቀው ሶጣ ሲገባ የሚከታተለኝ ሰው አለ እና እነዚህ ሰው እነዚህ ላይ እንድገባ ያደረጉኝ እነሱ ናቸው እንጂ እስከዛሬ ዝም ብዬ ቁጭ ብያለሁ በውስጤ ቢኖር እና ለመንገር አልቻልኩም። ይቅርብዬ ከሷ ጋር ብዙ ተነጋገርን ማታ አይሆንም ማለት እንዴ እኔ ሷን ደዛ ካለች ታሪ እኔ ደሞ እዚህስ ለኩሽ እንደገና ወደ ኋላ መቀርበት ምክንያት ምንድነው ብዬ እሺ ወደም መጣን። እሱም ወንድሜ ነገራት በፍጹም እኔ አገር አለም የሰማው ነገር እኔ እንደዚህ ራሴ አምጥቼ እንደገና ደሞ ይቅር ማለቱ ለራሴ አስጨነቀኝ ራሱ ደሞ ይሄ ጉዳይ። የልጆቹ ግን እሷን ስትነግራቸው
ፊታቸውን ሳይ ደሳይ እኔ ስነግራቸው ግን የሚሞቱ ነው ይመስለኝ በጣም ማይሆን ነገር እንዳይገቡ ፍራቻ ነው እና እኔ አሁንም ቢሆን ይሄን ነገር ሲሰሙ ወደፊት እንደዚህ እንዲቀጥሉልኝ ነው ፈልገው ምንም ሆነ ምን ውጤቱ ምንም ሆነ ምን በርግጥ በእንግዲህ በመሃል ባለፈው ቆይታችንም እንደተረዳሁትኝ የሆነ ጊዜ ላይ እንግዲህ የነገራቸው ጊዜ አባታችሁን ያደረለውም አይነት ነገር ብላቸዋል ይመስለኛል አላ እኔ ሁሌ ነው ማለትቸው ስናደድ ሁሌ ትላ ስትናደድ ስናደድ በተለይ ውጪ ላይ የሚያጋጥመኝ ነገር ሳይ እኔ ሰፈር ላይ ጥበቃ በጣም ያስቸግረኝ ነው እንደገና ደግሞ አንድ እንደዚህ ሰው አለ እና በጣም በጣም ወረስት የሆነ ሰው እሱ በራሱ ባለ ትዳር ግን የሚያደርገው ነገር እኔ ፊልም ማረገው ሶላት ታክት ይችላልች ምንም ኮሙኒኬት ላይ ኖራት ይችላል ሰውየው ግን አውሬ ነው በቃ አውሬ ሰፈር ላይ እንደዚሁ ሲስ ያድን ነው የሚውለው የባለ ትዳሮቹ ማታ ማታ ማጅራት ይምታ አላቀም እኔ ያን የጥበቃ ነው ይሄን ሁሉ ህይወቴን ያተረመሰው እንጂ ጭየማ ተቀመጨ እኔ የሰው ማሳድክ እኮ መቀመጥ ይችላል ከዚህ በኋላ ያ ነገር ግን ሊያስቀምጠኝ አልቻለም ሁለት ሰዎች ማለት ስማቸው ይሄ ያልኩን ጥበቃም ይሰራውና ሌላ ሰው አለ ፍለፊቴን የሚመጣው ለፊት የሚመጣው የሆነ ነገር ሊያሳየኝ ነው እነሱ አይረዱኝም በጣም ነው የታገስኩት የልጅ አባቱ እና እነዚህ ልጆች እንደምንም ብለ ብትቆምላቸው ጥሩ ነው ካጠገባቸው የሆነ ነገር ሰርተ ወንጀል ሰርተ እዚህ ሰው ያደጋ አድርሰ ብትሄድ ይቻላል ግን እኔ ምን አይነት ተፈጥሮ እንዳለው አላውቅም እዛው ሰፈር ላይ ነው ያለው እኔ ያየሁት ነገር የለም ባይኔ ግን የሚያደርገው እኔ ለመለየቱን ከዚህ ትዳር ምንም ሊገባኝ አልቻለም ሰውየው እኮ አንድ ነገር ብታረጋው እኮ ምንም የሆነ ነገር አርገ ምትገላግለው ሰው እና እነዚህ ሁለቱ ናቸው ህይወቴን ያመሰቃቀሉት እና ያን የታይልኝም ያልኩት ሰው የለው እንጂ ሌላ ነገር ያየሁት ባይኔ ነገር የለም እኔ በጣም ረዳሃለሁ በነገራችን ላይ እንደ ወንድ ልጅም ረዳሃለሁ ምክንያቱም አንዳንድ ጊዜ ውስጣችን ያው በሆነ ነገር ጥርጣሬ ውስጥ ከገባ አንዴ ለማውጣት በጣም ጊዜ ይፈጃል ቴክስት ታይም በጣም እገዛም ያስፈልጋል አንዳንድ ጊዜ ከዚህ ስሜት ለማውጣት ባለፈው እንዳወራ ነው የመጣንበት ነገር አይደለ ምናንጸባረቀው እኮ ያደግንበትን ያየኑን ነው ምን ሆነውና ከዛ አንጻር ነው እሺ አንቺስ ያሰብሎት የለም እኔ ጋር ምን አለ መሰለ ያሳብ ለውጥ ሊኖርም አይችልም አሁን እሱ እንደሚለው ማታ ኡነቴ ነው ማለት የመጀመሪያ ቀን ደውላችሁ ልንቀጠሩ ያሳዛችሁን ጊዜ አይኑ ደም ሲለብሳየው ደነገጥኩኝ ግን እኔ በእግዚአብሔር ስለማመን በድንግል ማርያም ልጅ አልፈራ ሲጀመር ነበር ጥንቃቄ እንዳባባሉ መጥኖ መደቆስም ይባል ተረታል አይደል ያን ነገር ነበር ማሰብ የነበረበት እና ደወልኩና እኔ ቀጠሮ ነው እንደውም ሱቅ ዳሜ ነበር ያለኝ ቀጠሮ እንጨር አላልኩም አለኝ የደወለው ሰኞ ነው ያልኩታል ትላንትና ማታ ሁድ ነው መናግራቸዋለኝ እሺ ለመንገር ጫነቀው ልቡን ሁሉ ደገፈ ግንስ እኔ ላጥፋክ ብየው ይለ እኔ ናያምንም ሚስቱ አይደለሁም እኔነቴን አይደል አሳልፌ ሰጣሁት ልጅነቴን ከነ ተማሪ ያለሁ እኮ ነው ሰጣሁት ለሚመጣው ነገር እኔ ይልክ አንዴ ቆርጫለሁ ሳይካትሪስት ምናምን አልሰማም ግንስ መንገር አቃተው ትልቁን ወሰደ የሆነ ነገር ብሎ መለሰው ትንሹንም ወሰደው የሆነ እኔ በጣም ተጫዋች ነኝ ብዙ ነገር አላከብድም ስቆርጥ ግን ክፉ ነኝ ስችልም በዛው ልክ አሳዘነኝና ሄድኩኝና እንበልኝ አልሄድም ነጋለኝ አንተ ባትሄድ እኔ ፊቴን ገልጬ ሚዲያ ላይ ነው መቀርበው አልኩት ወንድሙ ደወለልኝ አልቅሶ ለመነኝ ግን ብዙ የተጎዳሁት ቀኖች ላይ አልደረሰልኝም አልሰማህም አልኩት ሚስቴ ያለቀሰች አለ እኔ እሷ አንድ ቀን ያለቀሰችው እኔ 19 አመት አልቅሻለሁ ታልቅስ አሁን ወደ ወንድ መሰልኩን ብየው ገባውና ልጆቹን እንግዲህ ያው በዛም ብዬ ስነግራቸው ፈረሱ ልጆቹ በሳቅ ወነቴ ነው ማለት አሁን ላይ ሳየው ሳይከብደኝ እንዳይመስል ልጆቹን ያሳመንኳቸው ግን መጀመሪያ ሲመጣ እየተነገራቸው እየተባሉ ስላደጉ የሱም ፌንት መንቀለን አልፈልግም ክፉን አልፈልግም እሱ የኔን ክፉ ቢፈልግም እንኳን ነው አንደበት
አይደለም ያሙ አጥንቴ ላይ ተለጠፈውና እንደበት ማን ሊልጥልኝ ነው አሁን ያማለ እኔ በድንግል ማርያም ልጃምኝ ስለመጣ ውጤቱ የኔ ነው አልፈራም ከዛ በኋላ ያለውን እኔ ለራሴ ሳይካትሪስቶኝ ያልፈዋለሁ ጥሩ ግን እኔ አንድ ነገር ልንገርሽ እሺ ልክ ነሽ አንቺ አሁን ባንቺ በኩል ምንም አልተሳሳትሽም ትክክል ነሽ ግን ጀግንነት አይደለም ለምሳሌ የሱ ልጆች አሁን ልጆቻችሁ ቢሆኑ ማለት እንደበለጽሽው እንዳሸነፍሽው ከቆጠርሽ ስተት ነው ስማአሞልድ ገባሽ አይደል አዎ በጣም ፍጹም ስተት ነው ማለት ምንም በቃ ለምሳሌ ይሄ ውርርድ አይደለም ገብቶሻል ይሄ የህይወት ጉዳይ ነው ማለት የማንነት ጉዳይ ነው አይደለ ለምሳሌ አንቺ እናት እስካሁን ስቲል ነው እርግጠኛ ነኝ የሱ ናቸው ያልሽ ነው አይደል በቃ የሱም ቢሆኑ ለምሳሌ እሱን ማሸማቀቅ ማለት እኔ ትክክል ነኝ ማለት ተገቢ አይደለም ለምን መሰለሽ እንደዚህ ምልሽ አዎ ለልጆቻችሁ በጣም ማሰመቻል አለባችሁ በቃ ማለት ለምሳሌ አንቺኮ መንገዱ መተሽዋል ምን ብለሽኛል ባለፈው አሌክስ እሱ ከዛ ከቤተሰብ ጋር በተያያዘ ያየው ነገር አለ ስለዚህ ያ ነገር ነው የሚረብሽ ብለሽኛል በቃ ሶ ይሄ ነው ሊሆን የሚችለው ማለት ነው ልጆቹ ከሆኑ ይቅርታ አርግልኝ አሁን አንተ እንደዚህ አልከኝ ከምሬ ነው ምልክ እሱ አሁን ልጆቹ እንደሆኑ እኮ ያምናል እኔ አሁን ቀጣዩን ምልክ ሳይካትሪስት ማስፈልገኝ የሚያልኩክ አሁን የሚለው ዘበኛና አሁን የሚለው ልጅ አይደለም መዝገዬ ላይ ምን ብያለሁ ባለፈው ስወጣ ባንተም ይጠረጥረኛል አላልኩ ሺ ናቸውኩ ልጆቼን ብቻ ነው ያልጠረጠረኝ እሱ ብቻ አይደለም ወንድ ቀጣዩ ፓርት አሁን እሱን ኢንተርቪው አርግልኝ ጠይቀው ልጆቼ እኔ ቢሆኑ ከተርመጠመጥሻቸው ወንዶች ገና አለቅሽም ብሎኛል ሶኒ ምን እንድል ነው ይፈልከው? ይሄን መልሰልኝ አንተ። ጥሩ እሺ ትልቁ ነገር ምንድነው? ቅድም እንዳልኩት ነው። ማለት አሁን እኔ አንቺንም እየተጫንኩ አይደለም እሱንም እየተጫንኩ አይደለም ለምሳሌ እሱም ልጆቹ ቢሆኑ ባለፈው ብያለሁ የባለፈው ቆይታችን ላይ ብያለሁ እንዴት አድርገህ ነው ይሄንን ነገር ማስተካከል የምትችለው ስሜቱን አሁን ኡነታው ከመጣ በኋላ ደግሞ ወደ ስሜት እንገባለን አይደለ ያባትነት ስሜትን ማምጣት ላንቺ እንደዚህ ሚስትነት ስሜት ከጥርጣሪው ዓለም ወጥቶ ትክክለኛውን የቤተሰብ ስሜትነት ማምጣት ደግሞ ራሱ ስራ ይፈልጋል በነገራችን ላይ ዝም ብሎ የሚመጣ ነገር አይደለም ይሄ አሁን ዝም እንደው ኦፍ ኮርስ እምነታችን ረዳናል ሁላችንም እናምንበት እምነት ያግዘናል ሰፖርት ያደርገናል ከዛ ውጪ ደግሞ የባለሙያ ያግዝ ያስፈልጋል በትክክሉ ማለት ነው ላንቺ ጥሩ ባለመሆን ያንን ስሜቱን ለማውጣት አሁን እንዳልሽኝ ኮ ነው ይሄ አሁን የልጆቹ ጥያቄ ሲመለስ ደግሞ ቺት አርገሽብኛል ወደሚለው ነገር ላለ መግባት ድጋሚ ነገሮችን ማስተካከል መቻል አለብን ማለት ነው ስለዚህ ያንን ከባለሙያ ጋርም በሚኖሩ ቆይታዎች በደንብ ማስተካከል ይቻላል መቀየር መለወጥ ይቻላል ዋናው ውጤቱ በምትፈልጉት መልኩ ይሆንላችሁ ያ ነው ትልቁ ነገር ምክንያቱም ያና ቅም ውጤቱን እናንተ አታቁም ውጤቱን ኦፍ ኮርስ አንቺ እንደናት የምትገምቹ ነገር አለ አንተ እንዳባት የምትገምተው ነገር አለ እኔ ግን ምንም የማውቀው ነገር የለም ስለዚህ ነገር የምትሉኝ ነው የምሰማውና ውጤቱ እንግዲህ እግዚአብሔር በረዳን መጠን የተሻለ የሚያስማማችሁን ውጤት እንደምታገኙ ተስፋ አደርጋለሁኝ ለልጆቹ አንቺ ነሽ የነገርሻቸው እሱ ሲፈራ አንቺ ራስሽ አልፈራሽም መንገር ምን አለ መሰለ እኔ 19 አመት አልቅሳ ያለፈች አንድ እናት እውነትን ይዛ የምትኖር ምን ይስፈራኝ ከመድኃኒዓለም ጋር አለ ምኖሩ ለምን ፈራለሁ እነሱስ ፊታቸው ላይ ምንም የሆነ የተለየ ነገር ምንም አላየሽ እርግጥ ነው አዝነዋል አልዋሽህም ሚዲያ አይደል ሚዲያ ሲባል እዛ ግን ያው ለምደውታል እንደንጀራ በውጥ ሚዲያ ሲባል ደግሞ ያስፈራል ፊልም እኮ ልንቀረጽ አይደለም የመጣ ነው አሁንም ቢሆን እነሱ አይቀረጹም ችግር የለም በያሳምኛቸው ዋላ በላጅ በጃኬት ተሸፍኜ በመጋረጃ ምንም ነገር አይሰራም በቃ በውስጥ በሌላ ክፍል ተቀርጸን ነው ምን ገባው ማን ነው ተወስዶ ነው ምን ሄደው ብለው ይነው አው በያሳምኜ መጣው እሱ ግን አሁን ጧት ራሱ ለማውጣት ተቸግሮ ነው የወጣው ኛቋም አምነናችሁ ነው ማለት ይሄን ፕሮግራም ይሰራውት አይደለ ለተመልካችም ተአማኝነት ሲባል እንጂ እኔ በቃ በታሪኩ በጣም ብዙ ሰው ተምሯል እውነት ለመናገር በታሪኩ ደግሞ ብዙ ሰው ተምሮ ብቻ እናንተን መተው አንፈልግም ዋናው አላማው መፍቴ ፈልጋችሁ አለኛ ጋር የመጣችሁት ስለዚህ የዚህ መፍቴ አካል መሆን ስለምንፈልግ ነው እኛም እኔም ጨንቆይ ነው ማለት ሰው ኦዲየንሶቻችን
በቃ ማለት ኮንፈርታብል ሆኖ እንዲያዩ አሁን እኔ ስላላመንኳችሁ ሳይሆን እንደዚህ አይነት ታሪኮች ብዙ ጊዜ ከጀርባ ሲሰሩ ታማኝነታቸው ያው ይቀንሳል አይደል የታወቀ ስለሆነ ማለት ነው ከዛ አንጻር ነው እንጂ ልጆቻችሁን ባለፈው ብያችኋለሁ ልጆቹ አይቀርጹ ግን እናንተ ኦሬዲ ግን ይሄን ታሪክ በተመለከተ ጥያቄ ያለን ህጋዊ ጥያቄ ያለን የምትሉ ካላችሁ ዶክመንትድ የሆነ ነው ፋይሉ ስለዚህ መታችሁ ልታወሩን ልትጠይቁን ትችላላችሁ ማግኘት እንፈልጋለን ያሉን ሰዎች አሉ ምክረ ሐሳብ መስጠት እንፈልጋለን ከሀገር ውስጥም ከውጭ ህይወቴን መናገር ፈልጋለሁ አገናኘኝ እሱን ያለኝ ሰው አለ ሰጣለሁ ስልኩን ከውጭ ሀገር ደውሎልኝ እኔ ያለፍኩበትን እነግረዋለሁ ያለኛል ላንቺም እንደዛው ላንቺም ደም ከሷ ራሱ ሐሳብ ፈልጋለሁ እኔም ሐሳብ ሰጣታለሁ ያሉን ሰዎች አሉ ሰው እንደዛ ማግኘት ትችላላችሁ ማንኛውም አይነት ጥያቄ ካላችሁ እንደው አሁን እንግዲህ ቀደም ብያችሁ ነበር በኢንተርቪው እንትን አንድ ሰው ለማስመርመር አስበናል አንድ ልጅ ካረንትሊ ማለት ነው እንደው አንድ ልጅ ነው የመመርመር ድሉ ያለው ብል የትኛው ላይ ነው በጣም ጥርጣሬ ያለህና ላይክ ይሄኛው ይመረመርልኝ ብለህ የምትለኝ እኔ ሶስቱም አንድ ጊዜ ነው መስሎኝ ነው እንደው አንድ ቢሆን አንድ ቢሆን ቢባል እኔ አልመርጥም በመርጥ እኔ አልመርጥም ምክንያቱም የበለጠ ተጽዕኖ ማሳደር አልችልም እንደዚህ አሁንም ቢሆን እናንተ ጋር ተቀምጦ መቼም ሲሳካላችሁ ይመርመሩ እንጂ አንድ ልጅ በፍጹም አላረው ምክንያቱም ምን አይነት ስብራት እንደሚደርስበት አንዱ ታወቀኛል ስለዚህ ልክ እንደ ድግስ ሄደን እንደጀመር ነው አንድ ላይ ሜንታላችሁ እንዲነካል እሺ ኮሆነ አንድ አላረግ እስኪ ፕሮዲሰሮቼ አንድ ስልክ አለ ያሉኝ ነው እውነት ለመናገርኛ አንድ ልጅ ነበር ለማስመርመር ያስበው በራሳችን ወጪ ስለሆነ ማለት ነው ሃሎ አውይ ጤና ይስጥልኝ አውይ ይስጥልኝ ሰላም ነው እግዚአብሔር ይመስገን ሰላም ነው አለም ሰገድ ባላለው ከዮሃ ሚዲያ እሺ ሰላም ሰገድ እንዴት አለ እንዴት ነህ ደህና ነኝ እግዚአብሔር ይመስገን ሁሉ ሰላም ሰላም ከበሪ መስከን አለን በጣም እናመሰግናለን ስለደወልሽልን ባለፈው እንግዲህ ይሄን ጉዳይ ይሄን ታሪክ ወደ ተመልካች ስናደርስ እንግዲህ ከደወሉልን ሰዎች መካከል አንደኛዋ አንቺ ነሽና ሶስት ልጆች ናቸው እንግዲህ በዚህ በ19 አመት የተዳር ቆይታቸው በነገራችን ላይ ፊት ለፊት የቁጭ ብለው ነው እነሱ የደወልኩልሽ ያለሁትና እንግዲህ በ19 አመት የተዳር ቆይታቸው ሶስት ልጆች ናቸው ወደዚህ ምድር የመጡትና እንግዲህ እነዚህ ሶስት ልጆች ጥያቄ ተነስተውባቸዋል ከዛ ከጥያቄ ያ ጥያቄ እንግዲህ ምላሽ የሚያገኘው ያው በዲኤንኤ እንደሆነ ይታወቃልና እኔ ከቻልኩ አንዱን አግዛችኋለሁ ብለሽን ነበረ ስለዚህ ሐሳብ ለውጥ የለም አይደል ማክዘው በደስታ ነው ማክዘው እግዚአብሔር አምላክ ውጤታቸውን ደግሞ ልክ እንደተናገረችው የእውነት አድርጎ ምክንያትን ባላቅም አምኛታለሁ አምናታለሁ እግዚአብሔር ውጤታቸውን ትክክለኛ አድርጎት ደግሞ ለሌላው መማሪያ አድርጎ እነሱንም ወደ ትክክለኛ ላይፋቸው እግዚአብሔር አምላክ ይመልሳቸው መልካምነት ይገልጻለሁ በጣም በጣም ነው እናመሰግነው አሁን እኛንም የሐሳብ ለውጥ እንድናደርግ አድርገሽናል እነት ለመናገር ዛሬ ጠዋት ስቀጥራቸው አንዱ ልጅ እንግዲህ በጣም ጥርጣሬ ያላችሁን አንዱ ልጅ እኛ በእኛ ወጪ እናስመረምራለን ብለናቸው ነበር የነበረውና አንቺ ደግሞ ያንደኛው ልጅ ከቻልሽልን የቀረው አንድ ልጅ ነው ማለት ነው ስለዚህ ይሄንን አንድ ልጅ ደግሞ በቃ እኛ ከቤተዛታ ጋር በመነጋገር እንግዲህ የዞትር ትብብራቸውን በተለይ እንግዲህ የተወሰነ ነገር እንኳን አስተያየት ካደረጉልን እኛ ሁለቱን እንችላለን ደዮሃ ሚዲያ ስለዚህ አንቺ አንዱን ከቻልሽልን ሶስቱም ልጆች ዛሬ ይመረመራሉ ማለት ነው እግዚአብሔር ያክብርልን በጣም ነው እናመሰግናለን አመሰግናለሁ በደስታ ነው አደርገው እሺ እሷን ማናገር ሁለቱም አብረው ነው ያሉት ምናልባት በድምጽ ምታናገራችሁ ሊያመሰግኑሽም ይፈልጋሉና
ይሄው አናግራቸው። እሺ ሄሎ። አቤት እናት እንዴት ነሽ? እንዴት ነሽ? እግዚአብሔር ይመስገን። እግዚአብሔር ይመስገን። እንዴት አለሽ? ደህና ነሽ? በጣም ደህና ነኝ እግዚአብሔር ይመስገን። በጣም አመሰግናለሁ ልልሽ ነው። ምንም አይደለም። ያው አናግሬ ያለው ማቃንቱን ማግኘት ፈልጋለሁ በግልጽ። እሺ እሺ። እግዚአብሔር አምላክ የእውነት አድርጎ ፍቅታችሁን ለሌላም ሰው ማማሪ አድርጎ። አሜን አሜን። እውነት እሱም ለሌላ ምሳሌ የሚሆን ነው። እውነት ሰው በጥርጣሪ በሌለ ምክንያት ትዳሩን አፍርሶ ይሄዳል። እሱ ግን ባንድም በሌላም ውስጡ ቢታመም ቢያንስ ትዳር ውስጥ አለ። እውነት ነው። ይሄ ደግሞ ትልቅ ሊያስመሰግነው የሚገባ ነገር ነው። ያው እግዚአብሔር እንግዲህ ወደ ትክክለኛ መስመር ያምጣችሁ። አሜን አሜን። በጣም ነው የማመሰግነው። እሺ ምንም አይደለም። እደውልልሻለሁ፣ ስልክ ሰጠኛል፣ አገኝሻለሁ። እሺ እሺ እሺ። እሱንም አናገር ከፈለግሽ አንድ ሁለት ደቂቃ ማውራት ትችያለሽ። መልካም ምኞት ከመግለጽ ትምለው የለኝም። ጠንካራ ነው። በቃ ውስጡ ቢታመን ቢያንስ አለ ውስጥ ላይ ትዳሩ ካለ እያስኬደ ነው። እግዚአብሔር እንግዲህ ለሁሉም ምሳሌ ያድርጋቸው። አመሰግናለሁ። እግዚአብሔር ይስጥልኝ። እሺ እሺ። ታንክ ዩ። አሜን አሜን። በጣም እኛም በጣም ነው እንግዲህ የምናመሰግነው። እውነት ለመናገር እንግዲህ ይሄ ቤተሰብ በፍጹም መፍረስ የለበትም፣ አይፈርስምም ደግሞ። ምክንያቱም ያው ውጤቱ ምንም ውጤቱ ምንም ሊሆን ይችላል፣ ግን ትልቁ ነገር እንግዲህ እግዚአብሔር በረዳን መጠን ደግሞ እናት እንግዲህ መቼም ምንድን ነው የሚባለው፣ ልጅ ለእናት እውነት ለአባት እምነት ይባላል። እና እናት በቃ እውነት እኔ ጋር ነው ያለው፣ እውነት እኔ ጋር ነው ያለው አሁንም ድረስ ስቲል ነው። የመጨረሻውን ጥያቄ የሚገርምሽ አሁን የጠየኳቸው የነበረው አሁን እንኳን ልብሽ ጥርጣሬ ያለው የቢያንስ ቼላት ነበር፣ እሱንም እንደዛው ማለት ነው። እና እንግዲህ ምንም ነገር እንደሌለ ነው የነገሩኝ። ዛሬ ሄደን ዲኤንኤውን እንዲሰጡ እናደርጋለን። እንግዲህ በቀጣይ ግፋ ቢል ቢቆይ ከ15 እስከ 20 ቀን ነው እና በነዛ ቀናቶች ውስጥ የዲኤንኤውን ውጤት ደግሞ ይዘን እግዚአብሔር በረዳን መጠን ተመልሰን እንገናኛለን። በጣም አመሰግናለሁ። መልካም ጊዜ። እንደውላለን። እኛንም የሀሳብ ለውጥ አስደረጋችሁን ማለት ነው። አንድ ልጅ ነበር እውነት እኛ ዛሬ እናስመረምራለን ብለን እቅድ ያዝነው የነበረው። እንግዲህ እሷ ደግሞ በጣም አዝና ነው በዚህ ታሪክ። በነገራችን ላይ ወዲያውኑ ነው የደወለችልን ታሪኩን እንዳየች እና እሷ እንግዲህ አንዱን ካገዘችን አንዱ ደግሞ መቅረት የለበትም። ስለዚህ እኛ ደግሞ ዩሃ ሚዲያዎች እናስመረምራለን ማለት ነው አንዱን። ስለዚህ ሁለቱ ልጆች እኛ እናስመረምርላቸዋለን፣ አንዱን እሷ ታግዛቸዋለች፣ እህታችን ማለት ነው። ውጤቱ ምንም ሊሆን ይችላል። የሚያሸንፈው ፍቅር። እውነት ለመናገር የበደለ ሰው ይቅር ይላል ይክሳልም። እኔ ይህን ውጤት ስንሰማ እንግዲህ አብረን ነው የምንሰማው፣ ሁላችንም በጋራ ቁጭ ብለን የምንሰማው። ስንሰማ ውጤቱ ምንም ሊሆን ይችላል። ቅድም እንዳልኩት ግን ለምሳሌ እነዚህ ሶስት ልጆች የእሱ ቢሆኑ የሚያመጻድቅ አይደለም። በጣም በጣም አጽንኦት ሰጥቼ ነው ይህን ነገር ማውራት የምፈልገው። አንተም ለምሳሌ ደግሞ እንደው አያድርገውና፣ እኔ አሁን ይሄን አያድርገውና ነው የምለው፣ አያድርገውና ባይሆኑም እኔ ልክ ነኝ አንቺ እንደዚህ ነሽ ምናምን ብሎ ቤትን ማፍረስ ልጆችን መበተን ፍጹም በአይምሯችሁ ባይመጣ በጣም ደስ ይለኛል። በጣም ከባድ ነው፣ ቻሌንጅ አለው፣ ምንም ጥያቄ የለውም። ግን አብረን ሆነን ማለፍ እንችላለን፣ መተጋገዝ እንችላለን። ይሄ ቤት የባለሙያዎች ቤት ነው። ስለዚህ መተጋገዝ እንችላለን። ይህን እንድታስቡበት ስለምፈልግ ነው። ውጤቱ ምንም ሆነ ምንም እንዴት ነው መቀበል ያለብን የሚለውን በጣም በእምነታችሁም በጠንክሩ። ከዛ ጎን ለጎን ደግሞ ሙያዊ ነገሮችንም ደግሞ እያገኘን ቆይታ እናደርጋለን ማለት ነው። ተመልካቾቻችን እንግዲህ በስቱዲዮ የነበረን ቆይታ ይህን ነው የሚመስለው። ስለዚህ እንሂድ። እሺ።